በህይወታችሁ እነማን ናቸው ያሉት? እናንተ እንድትለወጡ የሚያደርጉ ናቸው ወይስ ባላችሁበት እንድትቆሙ የሚያደርጉ ሰዎች ናቸው? በዚህ ቪዲዮ እናንተ ሀብታም እንዳትሆኑ የሚያደርጉ ሰዎችን ባህሪያት እንመለከታለን። አንደኛ፣ ሁሌ አሉታዊ ነገር የሚታያቸው ኔጌቲቭ ቲንከር የምንላቸው ሰዎች። ሁልጊዜ የሚያተኩሩት በነገሮች አለመሳካት ወይም አለመሆን ላይ ነው። ሁሌ ኔጌቲቭ ነገሮች የሚታያቸው ሰዎች ናቸው። እናንተ ብዙ ነገር መስራት ማሳካት እንደሚቻል አምናችሁ እቅድ አውጥታችሁ ወደ ስራ ለመግባት ስትንደረደሩ ዳር ቆሞ አይ ይሄም አይሆንም አይሳካም እንዴት ተደርጎ ብለው ያለ እውቀት ያሽሟጥጧችኋል። መነሳሳታችሁንና ፈጠራችሁን ያናንቁታል። ኢነርጂ ገዳዮች ናቸው። ሁሌ ሊሰራ የታሰበውን ነገር መጥፎ ጎን ወይም አክሳሪ ውጤት ያመላክቷቸዋል። አዲስ ሀሳብን ላለመቀበል በጣም ፈጣን ናቸው። እነዚህ ሰዎች በዙሪያችሁ ካሉ የወሰናችሁበትን አዲስ ሀሳብ ወይም ስራ ድጋሚ እንድታስቡበትና ሪስክ መውሰድን እንድትፈሩ ያደርጓቸዋል። በራሳችሁ ማመናችሁን እንድትጠራጠሩ በር ይከፍታሉ። በዚህም ለመሻሻልና ለመለወጥ መወሰድ ያለባቸውን የተጠናና የታሰበበት ሪስክ አጋናችሁ እንድታዩትና ሀሳባችሁን፣ ፈጠራችሁን እንዲሁም ለውጣችሁን እርግፍ አድርጋችሁ እንድትተዉት ህይወት አንድ ቦታ ላይ ብቻ በመቆም እንዲቀጥል እንድትፈቅዱ ያደርጓቸዋል። እነዚህን ሰዎች ሽሹ። ከምታተርፉባቸው ይልቅ የምትከስሩባቸው ብዙ ምክንያቶች ስለሆኑ ራቋቸው፣ አይጠቅሙም። ሁለተኛ፣ አማራሪ ሰዎች። አማራሪ ሰዎች ሁልጊዜም እንዳማረሩ የሚኖሩ ግለሰቦች ናቸው። ዝናብ ሲሆን ለምን ዘነበ፣ ፀሐዩ ሲሆን ለምን ከረረ ፀሐዩ፣ ፖለቲካው ለምን እንደዚህ ሆነ፣ የስኳር ዋጋ ለምን ጨመረ፣ አቶ ገሌ ለምን እንደዚህ ያደረገ የሚሉ ርዕሶችን በማንሳት ከሀ እስከ ፐ ሲያማርሩ የሚውሉ መፍትሄ ሳይሆን ችግር ብቻ የሚታያቸው ሰዎች ናቸው። በዚህም ደባሪና አሰልቺ እንዲሁም በጭንቀት የተሞላ ውሎ እንድትውሉ ያደርጓቸዋል። ለፈጠራም ለአዲስ ሀሳብም ለመፍትሄዎችም ምንም ጊዜ አይኖራችሁም። እነዚህ ሰዎች በምንም ነገር ደስተኛ አይደሉም፣ አመስጋኝም አይደሉም። ሁለት አይን፣ ሁለት እጅ፣ ሁለት እግር ወይም የተሟላ ጤንነት የሰጣቸውን ፈጣሪ እንኳን ለማመስገን ጊዜ የላቸውም። እነዚህ ሰዎች በእናንተ ህይወት ውስጥ ካሉ ሁልጊዜም ትኩረት ማድረግ ካለባችሁ ነገር ይነጥሏቸዋል፣ ወደ እነሱ አለምም ይወስዷቸዋል። ስለዚህ ከእነዚህ ሰዎች ቀስ በቀስ እያላችሁ ራቁ፣ ከህይወታችሁ አስወጧቸው። ሶስተኛ፣ ምንም ነገር መነሳሳት የሌላቸው ሰዎች። እነዚህ ሰዎች ምንም ነገር ላይ መነሳሳት ከሚጎድላቸው ሰዎች ጋር ወይም መዋል ወይም ጓደኝነት መፍጠር ህልማችሁን ያጨናግፋል። ጓደኞችን አሳየኝና ያንተ ማንነት እነግርሃለሁ የሚባለው አባባል የሚመጣው እዚህ ጋር ነው። እነዚህ ሰዎች አልባሌና ተራ ነገር ምንም የማይመስላቸው ግለሰቦች ናቸው። የእናንተን መነሳሳት የመግደል አቅም አላቸው። ለምሳሌ አንድ ጓደኛ ሁልጊዜ ስትደውልለት ወይም ስታገኘው ስለ አዲስ አይነት ቢዝነስ ወይም ደግሞ ስራ ታወራዋለ። ሌላ ጊዜም ስትገናኙ ሌላ አይነት ሀሳብ ሼር ታደርገዋለ። ጓደኛ ግን መልሱ እረ አትጨናነቅ፣ ህይወት አጭር ናት፣ እንደዚህ ለምን ትለፋለ? ብትሰራም ባትሰራም ያው ነው። አንተ ይህን ማድረግክም አላደረግክም መሞታ አይቀር እያለ አንተን የምስራት ታሪክ ጽፎ የማለፍ እና የፈጠራ ፍላጎት የሚገርልብህ ከሆነ በአጭሩ ተፋተው። ምንም ለአንተ የህይወት መስመር አይጠቅምህም። መነሳሳትና መነቃቃትህን ይገርልብሃል። ሽሸው። እንደዚህ አይነት ሰዎች ሁልጊዜም ቢሆን የራሳቸውን አለመነሳሳት ለሰዎች የማስተላለፍ አቅም አላቸው። ስለዚህ እነዚህን ሰዎች ሽሹ። አራተኛ፣ አባካኝ ሰዎች። ገንዘብን፣ ማቴሪያሎችን ወይም ጊዜን የሚያባክኑ ሰዎች ለአንተ መሻሻል አይጠቅሙም። የራሳቸውንም ይሁን የአንተን ነገሮች ለብክነት የሚያጋልጡ ሰዎች። አንተንም ምንም ብትሰራ ብትለፋ፣ 24 ሰዓት ብትታገልና ለውጥ ብታመጣ የብክነት አዙሪታቸው ውስጥ ይከተዋል። ፈጠራ፣ ውጤት ያገኘው ነገር ሁሉ ለብክነት እንዲጋለጥ ሁኔታዎችን አውቀውም ሳያውቁም ያመቻቻሉ። እነዚህ አይነት ሰዎች ገንዘብን ሲያወጡ አይን የላቸውም። የማይገባቸውን ነገሮች በማይገባ ወይም በተጋነነ ዋጋ ይገዛሉ። ያላቸውን ገንዘብ ወይም ንብረት ወደ ተሻለ ገቢ ወደሚያስገኝ ነገሮች ላይ ኢንቨስት ከማድረግ ይልቅ ሲረጩት ይውላሉ። አንዳንዴም ከዚህ የተነሳ ራሳቸውን እዳና ብድር ውስጥ ያገኙታል። እነሱ በእንደዚህ አይነት የህይወት መስመር ውስጥ ካሉ አንተንም ሳታስበው ጎትተው ይከቷል። እነዚህን ሰዎች በመቶ ኪሎ ሜትር ራቅ፣ ሽሽ። የውድቀትና የኪሳራ ምንጭ ስለሚሆን ከህይወትህ አስወጣቸው። አምስተኛ፣ ጥገኛ ሰዎች። ሰዎች እዚህ ምድር ላይ ሲኖሩ ይተጋገዛሉ፣ ይረዳዳሉ። ነገር ግን ይህ መተጋገዝ አንዳንድ ሰዎች
ከድንበር ያሻግሩታል። ይህም ማለት ሁልጊዜም ቢሆን ከሆነ ጓደኛው ወይም የቤተሰብ አባል እገዛን ይፈልጋሉ። በገንዘብ የሚሆን በሀሳብ የሚሆን ወይም በተለያዩ ቁሳቁሶችም ቢሆን ሁሌ ሰው ላይ ይንጠለጠላሉ። እነዚህ ሰዎች የራሳቸውን ችለው መቆም እንደሚችሉ አያምኑም፣ አያስቡም። የራሳቸውን የግል ችግር ሌሎች እንዲፈቱላቸው ይጠብቃሉ። ውሳኔን በራሳቸው መወሰን አይችሉም፣ ሁሌ ጠባቂ ናቸው። እንደነዚህ አይነት ሰዎች ለእናንተ መሻሻል ጥቅም የላቸውም፣ እንደውም የእነሱን ባህሪ እንድትወርሱ ያደርጋሉ። እነሱን እንድትመስሉ እንጂ በራሳችሁ ቆማችሁ ነገሮችን እንድታከናውኑ አያበረታቷችሁም። ስለዚህ ሽሿቸው፣ ራቁ ከእነዚህ ሰዎች። በዛሬው ቪዲዮ በአጠቃላይ በኔጌቲቭ ነገር ብቻ የሚታዩቸው አባካኝ ሰዎች፣ አማራሪ ሰዎች፣ ጥገኛ ሰዎች፣ መነሳሳት የሌለባቸው ሰዎች በህይወታቸው ካሉ ለመሻሻል፣ ለመለወጥ ወይም ሀብታም ለመሆን ከባድ ስለሚሆንባችሁ በአፋጣኝ ከህይወታችሁ አስወጧችሁ የሚለውን ሀሳብ ነው የነገርኳችሁ። እንግዲህ ይህንን በመተግበር እናንተም ወደ ስኬት፣ ወደ ሀብት ማማ እንደምትሄዱ አልጠራጠርም። እስከሚቀጥለው ቪዲዮ ቻው።